ሰላም ሰላም፣ እንዴት ናችሁ ውድ የኢንፎ ገበታ ቤተሰቦች? ይህ ዘውትር ለእናንተ በኢንፎ ገበታ በኩል እየተዘጋጀ የሚቀርብላችሁ ጤናው በእጁ የተሰኘው ፕሮግራማችን ነው። ለዛሬ ይዤላችሁ የመጣሁት ጾም ከሳይንስ አንጻር ለሰውነታችን የሚያበረክታቸው ጥቅሞች ምን እንደሆኑ የምንመለከት ይሆናል። አብራችሁን ቆዩ። አጽዋማት በተለያዩ ቤተ እምነቶች የሚታዘዙና እንደ ግዴታ ተቆጥረው በአማናያን የሚፈጸሙ መንፈሳዊ ተግዳሮቶች ውስጥ አንዱ ነው። የጾም ጊዜ በየቤተ እምነቶች ዘወትር እየተገኘን ምን ላይ መናደርስበት፣ የተጣላ ነው ይቅር ለእግዚአብሔር የምንባባልበት፣ የበደለውን የምንክስበት ሃይማኖታዊ ጥቅሜታቸው ባለፈ ሌላ ጥቅም እንደሚያስገኙ ያውቁ ኖሯል። የክምና ባለሙያዎች ግን አጽዋማት ፈርጀ ብዙ ጥቅም እንዳላቸው ይገልጻሉ። ከጥቅሞቹ መካከል 10ን ይዤላችሁ መጥቻለሁ። አንደኛ፣ ጾም የኢንሱሊንን ሱስነት ይጨምራል። ጾም ለኢንሱሊን ስስነት ወይም ሴንሲቲቭነት አሉታዊ ተጽዕኖ አለው። ከማይጾሙባቸው ቀናቶች በተሻለ ካርቦሃይድሬት ወይም ስኳር እንዲቋቋሙ ይረዳዎታል። ጥናቶች እንደሚያሳዩት ከጾም በኋላ ሴሎች ግሉኮስን ከደም ውስጥ እንዲወስድ በመንገር ኢንሱሊን ውጤታማ ተግባር እንዲወጣ ይረዳል። ሁለተኛ፣ ጾም ቆዳን ያነጻል፣ ብጉርን ይከላከላል። ጾም ንጹህና የሚያምር ቆዳ እንዲኖረን ይረዳናል። ምክንያቱም ሰውነታችን ለጊዜም ቢሆን ከምግብ ስልቀጣ ረብ ስለሚያደርግ የቆጠበውን ጉልበት በሌሎች ስርዓት ላይ ለመዋል እድሉን ያገኛል። ሶስተኛ፣ ጾም የአይምሮን ስራን ወይም ተግባርን ያሻሽላል። ጾም የአይምሮን ተግባር ያሻሽላል፣ ምክንያቱም ብሬን ድራይቭ ኒውትሮፊክ ፋክተር የተባለ ፕሮቲን እንዲመረት ያበረታታል። አራተኛ፣ ጾም የሰውነት ክብደትን ለመቀነስ ይረዳል። የተለያዩ ጥናቶች እንደሚያሳዩት ጾም የሰውነት ክብደትን ለመቀነስ አስተማማኝ መንገድ ነው። ለተወሰነ ወይም ለተገደበ ሰዓት መጾም ሰውነታችን ከመደበኛው ጊዜ በበለጠ ፋት ሴሎችን እንዲያቃጥል ይረዳዋል። አምስተኛ፣ ጾም ረሃብን ይጨምራል። እውነተኛ ተፈጥሯዊ ረሃብን ለማወቅ 12 ሰዓት ወይም 24 ሰዓት ሊበቃ ይችላል። ጾም በሰውነታችን ውስጥ ያሉ ሆርሞኖች እንዲረጋጉ ያደርጋል። ስለዚህ እውነተኛ ረሃብ ምን ማለት እንደሆነ ያውቃሉ። ስድስተኛ፣ ጾም የአመጋገብ ስርዓቱን ያሻሽላል። ጾም ምግብ የመመገብ ችግር ላለባቸው ሰዎች ጥሩ ልምድ በመሆን ይረዳል። የተስተካከለ የመመገቢያ ሰዓት ለሌላቸው ሰዎች ጾም በጣም ጠቃሚ ነው። ሰባተኛ፣ ጾም የምግብ መፈጨትን ተግባር ይጨምራል። የሚቆራረጥ ጾም መጾም የምግብ ስልቀጣን ስርዓት ረፍት እንዲያደርግ ይረዳዋል። ይህም ሜታቦሊዝማችን በተስተካከለ ሁኔታ ካሎሪን እንዲያቃጥል እድሉን ያገኛል። የምግብ ስልቀጣው ደካማ ከሆነ ይህ አጋጣሚ ምግብን ሜታቦሊዝም የማድረግና ፋትን የማቃጠል ችሎታውን ይጨምራል። ስምንተኛ፣ ጾም በሽታ የመከላከል አቅምን ይጨምራል። የተቆራረጠ ወይም የተዘበራረቀ ጾም በሽታ የመከላከል አቅማችንን ይጨምራል፣ ምክንያቱም በፍሪ ራዲካል የሚደርሰን ጉዳት ይቀንሳል። በሰውነት ውስጥ የሚፈጠርን ኢንፍላሜሽንን ያረጋጋል፣ እንዲሁም የካንሰር ሴል ምርትን ያስተጓጉላል። ዘጠነኛ፣ ጾም ራስን ማወቅና መግዛትን ይጨምራል። ሰዎች በሚያነቡበት በሜዲቴሽን እና በዮጋ ስፖርት ጊዜ ከህይወት ጋር ግንኙነት እንዲፈጥሩ ወይም እንዲቆራኙ በማድረግ ጾም ከፍተኛ አስተዋጽኦ ያደርጋል። አስረኛ፣ ጾም እድሜን ይጨምራል። እመኑም አትመኑም እውነታው እንዲህ ነው። ትንሽ ምግብ የሚመገቡ ከሆነ ረጅም እድሜ የመኖር እድሉ ሰፊ ነው። ከዚህ በተጨማሪ ጾም በርካታ ጥቅሞች እንዳሉት ባለሙያዎች ይናገራሉ። በዚሁ አጋጣሚ በቅርብ ቀን ኢንፎ ገበታ ለእናንተ ለውድ አድማጮቻችን በይዘቱ ለየት ያለ ፕሮግራሞችን ይዘውላችሁ ይቀርባል። የዩቲዩብ ቻናላችንን ሰብስክራይብ ማድረጋችሁ እንዳትዘነጉ። ኢንፎ ገበታ የእናንተው ነው። ቸር ሰንብቱልኝ።